السلام عليكم ورحمة الله وبركاته አዳዲስ እስላማዊ ዳዋዎች ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ Subscribe ያድርጉ የደውል ምልክቱንም ይጫኑ አሰላሙ አለይኩም ወራህመቱላሂ ወበረካቱ ቡኻራና ኢማም ቡኻሪ ቡኻራ በዛሬው ዘመን ኡዝቤኪስታን በሚባለው ሀገር የምትገኝ ከተማ ናት ይህች ከተማ በጥንታዊነቷ ከመጠቀሱት የዓለማችን ከተሞችም ትመደባለች ከተማዋ ጥንታዊ በመሆኗም ብዙዎችን አፍርታለች። ታዲያ በእቅፏ ተወልደው ካደጉት ሁሉ ስማቸው በጣም ገኖ የሚታይ አንድ ሰው አለ። የዚህ ሰው የልደት ስም ሙሐመድ ኢብኑ ኢስማኤል ይባላል። በአለም ዙሪያ የሚታወቀው ግን ቡኻሪ ወይንም አልቡኻሪ በተሰኘው ስም ነው። የሁለቱም ፍቺ የቡኻራው ሰውዬ የሚል ነው። በዚህ አጭር ጽሑፍ የቡኻራው ሰውዬ የሚታወቀበትን ዋነኛ ስራና የቡኻራን ገጽታዎች በጥቂቱ እንቃኛለን። ውድ የአሊፍ ሚዲያ ተከታታዮች የዛሬው ፕሮግራማችንን ተከታተሉ ዘንድ ጋብዛችኋለሁ አብራችሁን ቆዩ አልቡኻሪ በርግጥም በኡዝቤኪስታን የቡኻራ ከተማ ነው የተወለዱት ትምህርታቸውን አህዱ ብለው መማር የጀመሩትም በዚህቹ የልደት ቀያቸው ነው በጉርምስና ዘመናቸው ግን የእውቀት ጥማታቸው በጣም ጨመረ በመሆኑም በዘመኑ የነበሩትን የዒልም መዲናዎች ማሰስ ጀመሩ ወደ ኒሻፑር መካ መዲና አልፉስጣጥ ወይንም ግብጽ ታብሪዝ በስራ ኩፋ ባግዳድ ዳማስቆ እና የመሳሰሉት የሄዱ አህመድ ኢብኑ ሐንበልን በመሳሰሉት ስመገና ሊቃውንት ስር ዕውቀትን ተመገቡ አልቡኻሪ በትምህርታቸው ላይ ይያሉ የነብዩን ሰለላሁ ዐለይሂ ወሰለም ሐዲሶች በአንድ መጽሐፍ የማጠናቀር ጉጉት አደረባቸው በዚህም መሰረት ከካይሮ እስከ መርቭ ወይም ቱርክሜኒስታን ድረስ እየሄዱ በሰው አንደበት የሚነገሩትን ሐዲሶች መሰብሰብ ጀመሩ። ከ16 ዓመታት አድካሚ ጥረት በኋላም በነብዩ ሰለላሁ ዐለይሂ ወሰለም ስም የሚነገሩ ወደ 600 ሺህ ሐዲሶችን ሰበሰቡ። አልቡኻሪ ከዚያ ለጥቆም የተለያዩ መመዘኛዎችን በማስቀመጥ የሰበሰባቸውን ሐዲሶች እውነተኛነት በጥልቅ ፈተሹ። ከሰበሰባቸው ሐዲሶች መካከል አብዛኞቹ ከአጥራጣሪ ምንጮች የተገኙ መሆናቸውን ተረዱ። 7275 የሚሆኑት ግን 100% አስተማማኝ ወይንም صحيح እንደሆኑ ደመደሙ። በዚህ መደምደሚያ መሰረትም የማይሻር ክብርና ሞገስ ያስገኘላቸውን ጀሚዑል صحيح ወይንም በብዙ ዘንድ የሚታወቅበት ስሙ صحيح አልቡኻሪ የተሰኘ ዝነኛ የሐዲስ መጽሐፍ አጠናቀሩ። ለዚህ ድካማቸው ከሙስሊሙ ዓለም ኢማም የተሰኘውን ማዕረግ አገኙ። አሁን ኢማም ቡኻሪ የአላህ ፍቃድ ሆኖ ለኛ የበረከቱት ትልቁ ገጸ በረከት ሳሂህ አልቡኻሪ ነው። ይህ መጽሐፍ በእስልምና ሊቃውንት ዘንድ ከሐዲስ መጽሐፍት ሁሉ የመጀመሪያ ደረጃ ተሰጥቶታል። በእስልምና ደንብ ከቅዱስ ቁርአን በማስተካከል ዋነኛ የስነ መለኮትና የሸሪዓ ህግጋት ምንጭ ተደርጎ የሚወሰደው እርሱ ነው። በኢማም ቡኻሪ የተጠናቀረው ሳሂህ አልቡኻሪ ተደናቂ የሆነበት አንደኛው ምክንያት ቡኻሪ ሐዲሶቹን ያገኙባቸውን ሰዎችና ሐዲሱ ከነብዩ ሰለላሁ ዐለይሂ ወሰለም ሲወረድ የመጣበትን ሐረግ ወይንም በአረበኛ ስሙ ሰነድ በተመለከተ የተሟላ መረጃ ያዘውና የማጻፍ ተጓዳኝ ሆኖ የሚያገለግለውን ታሪክ አልኸቢር የተሰኘ ሌላ ብርቅ መጽሐፍ የማጠናቀር በመቻላቸው ነው። ይህ መጽሐፍ በቅድሚያ እያንዳንዱ ሳሂህ ሐዲስ በነብዩ ሰለላሁ ዐለይሂ ወሰለም የተነገረበት ቦታና ጊዜ እንዲሁም ሐዲሱ ከሰሃባት ውልድ በኋላ በተከታታይ የመጡ ተውልዶችን እየተወራረሰ እስከ ቡኻሪ ዘመን የደረሰበትን የዘገባ ሐረግ ወይንም ቼንስ ኦፍ ትራንስሚሽን ያሳያል። በማስከተል ደግሞ በእያንዳንዱ የዘገባ ሐረግ ውስጥ የተጠቀሱትን ሰዎች የልደት ቦታ፣ ጎሳ፣ የእውቀት ደረጃ፣ የኢማን ሁኔታ፣ ስለ እስልምና የነበረው አመለካከት፣ የጤና ሁኔታ፣ ሰውየው በማህበረሰቡ ዘንድ የነበረው ተአማሚነት እና የመሳሰሉት በዝርዝር ተመዝግበዋል። ኢማም ቡኻሪ አንድን ሐዲስ ሰሂህ ወይንም ኦተንቲክ በማለት የሚመዘገቡት በዘገባው ሐረግ ውስጥ የተጠቀሱት ግለሰቦች በሁሉም መለኪያዎች ፖዚቲቭ የሚል ምስክር ካገኙ ብቻ ነው። ለምሳሌ አንዱን ሐዲስ ያስተላለፈ ሰው እብለት ያልታየበት ወይንም የማይወሽ መሆኑ የተረጋግጦ ሳለ ሰውየው የአይምሮ ጤና እንዳልነበረው የሚጠቅስ መረጃ ከተገኘበት ቡኻሪ ሐዲሱን ውድቅ ያደርጉት ነበር። በሌላ በኩል ደግሞ የአንዱ ዘገባ ሐረግ ወይንም ሰነድ ውስጥ የተጠቀሰው ሰው በጣም ጃጅቶ የሚናገረው መለየትና ሰገራውን መቆጣጠር ባልቻለበት እድሜው ሐዲሱን አውርቶትም ከሆነ ሐዲሱ በቡኻሪ መመዘኛ ውድቅ ይደረግ ነበር።
ሰውየው ሐዲሱን ያወራበት የተለየ የፖለቲካ ተልእኮ ካለው ከታወቀም ቡኻሪ ለሐዲሱ ሰሂህ የሚለውን ደረጃ ይነፍጉታል። ለምሳሌ የፖለቲካ ስልጣን በአሊና በፋጢማ ዝርያዎች ብቻ መያዝ አለበት የሚሉት በርካታ የሺህ ሐዲሶች በቡኻሪ መጽሐፍ ላይ ያልተመዘገቡበት ሐዲሶቹ ፖለቲካዊ ግብ ባላቸው ሰዎች የተወሩ ፈጠራዎች መሆናቸው ስለታወቀ ነው። ከእንደዚህ አይነት ጉድለቶች በጠሩ ሰዎች አንደበት የተላለፉት ሐዲሶች ብቻ ናቸው በቡኻሪ መጽሐፍ ውስጥ ሰሂህ ተብለው የተመዘገቡት። ከላይ እንደገለጽኩት ሰሂህ አልቡኻሪ ከቅዱስ ቁርአን ቀጥሎ ሁለተኛው የእስልምና ህግጋት ምንጭ ነው። ይሁን እንጂ መጽሐፉ በይዘቱ ሸሪዓዊ ብቻ አይደለም። የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም እና የቀደምት ባልደረቦቻቸውን የህይወት ታሪክ በመከተልም ዋነኛ የሰነድ ምንጭ ሆኖ ያገለግላል። እስልምና በቀዳሚዎቹ ዓመታት የተተገበረበትን አኳኋን መረዳት በሚፈልጉ ተመራማሪዎች ዘንድም የመጀመሪያ ደረጃ የታሪክ ምንጭ ሆኖ ይወሰዳል። ኢማም ቡኻሪ ከጀሚዑ ሳሂህ ወይንም ሳሂህ አልቡኻሪ በተጨማሪ በርካታ መጽሐፍትን ጽፈዋል። የበርካታ ታላላቅ ዑለማዎች አስተማሪም ነበሩ። ከተማሪዎቻቸው መካከልም አንዱ ሰሂህ ሙስሊም የተሰኘው ታዋቂ የሐዲስ መጽሐፍ ያጠናቀሩት ሙስሊም ኢብን ሐጃጅ ናቸው። አልቡኻሪ በመጨረሻ የህይወት ዘመናቸው ወደ ተወለዱበት የቡኻራ ከተማ ተመልሰው መኖር ጀመሩ። ይሁንና በዘመኑ የነበረው የቡኻራ ገዥ ጋር ስላልተስማሙ ከርታንክ ወደ ተባለችው ከተማ ሄዱ። እዚያ ጥቂት ከኖሩ በኋላም በ60 ዓመታቸው አረፉ። አላህ ይርሃማቸው፣ መልካም ስራቸውን ይቀበላቸው። አልቡኻራን ያፈራችው ቡኻራ በመካከለኛው እስያ ቀደምት ከሆኑት ከሁለት ከተሞች አንዷ ናት። ሌላኛዋ ሰመርቀንድ ናት። በዓለም ታሪክ ውስጥ የሐር መንገድ ወይንም ስልክ ሮድ እየተባለ የሚጠራው የንግድ መስመር ከሚያቋርጣቸው ዋና ዋና ከተሞች መካከልም አንዷ ነበረች። ከክርስቶስ ልደት በኋላ በ709 የኡመያድ ኸሊፋዎች ግዛት አካል ስትሆን ነዋሪዎቿ እስልምናን ተቀብለዋል። ቡኻራ ለረጅም ዘመናት የእስልምና የትምህርትና የበዓል ማዕከል በመሆን ነው የምትታወቀው። ከዚህ ረጅም ዘመኗ የተገነቡላት በርካታ መስጊዶችና መድረሳዎች አሏት። ከእነርሱም መካከል አንዳንዶቹ በኸሊፋ ሃሩን አልረሺድ ዘመን የተሰሩ ናቸው። ይህም ከዛሬ 1200 ዓመታት በፊት ማለት ነው። በእነዚህ ጥንታዊ ግንባታዎች ላይ የሚታየው ውበት በመካከለኛው ዘመን የነበረው ኢስላማዊ የኪነ ህንጻ ጥበብን ወይንም ኢስላሚክ አርኪቴክቸር ይወክላል። እነዚህም ቅርጾች በደንብ መጠበቅ ያለባቸው መሆኑን ለማስገንዘብ የተባበሩት መንግስታት የትምህርት፣ የሳይንስና የባህል ድርጅት ወይንም ዩኔስኮ ቅርጾቹን የሚገኙበት ቡኻራ ከተማን ጥንታዊ ክፍል ወይንም ኦልድ ኳርተር በዓለም ቅርጽነት መዝግበውታል። ቡኻራና ኢማም ቡኻሪ። ቡኻራ በዛሬው ዘመን ኡዝቤኪስታን በሚባለው ሀገር የምትገኝ ከተማ ናት። ይህች ከተማ በጥንታዊነቷ ከሚጠቀሱት የዓለማችን ከተሞችም ትመደባለች። ከተማዋ ጥንታዊ በመሆኗም ብዙዎችን አፍርታለች። ታዲያ በእቅፏ ተወልደው ካደጉት ሰዎች ሁሉ ስማቸው በጣም ገኖ የሚታይ አንድ ሰው አለ። የዚህ ሰው የልደት ስም ሙሐመድ ኢብን ኢስማኤል ይባላል። በዓለም ዙሪያ የሚታወቀው ግን ቡኻሪ ወይንም አልቡኻሪ በተሰኘው ስም ነው። የሁለቱም ፍቺ የቡኻራው ሰውዬ የሚል ነው። በዚህ አጭር ጽሑፍ የቡኻራው ሰውዬ የሚታወቅበትን ዋነኛ ስራና የቡኻራን ገጽታዎች በጥቂቱ እንቃኛለን። ውድ የአሊፍ ሚዲያ ተከታታዮች የዛሬው ፕሮግራማችንን ትከታተሉ ዘንድ ጋብዛችኋለሁ። አብራችሁን ቆዩ። አልቡኻሪ በእርግጥም በኡዝቤኪስታኗ የቡኻራ ከተማ ነው የተወለዱት። ትምህርታቸውን አህዱ ብለው መማር የጀመሩትም በዚህቹ የልደት ቀያቸው ነው። በጉርምስና ዘመናቸው ግን የእውቀት ጥማታቸው በጣም ጨመረ። በመሆኑም በዘመኑ የነበሩትን የዒልም መዲናዎች ማሰስ ጀመሩ። ወደ ኒሻፑር፣ መካ፣ መዲና፣ አልፉስጣጥ ወይንም ግብጽ፣ ጠብሪዝ፣ በስራ፣ ኩፋ፣ ባግዳድ፣ ደማስቆ እና የመሳሰሉት እየሄዱ አህመድ ኢብን ሐንበልን በመሳሰሉት ስመገና ሊቃውንት ስር እውቀትን ተመገቡ። አልቡኻሪ በትምህርታቸው ላይ እያሉ የነቢዩን ሰለላሁ ዐለይሂ ወሰለም ሐዲሶች በአንድ መጽሐፍ የማጠናቀር ጉጉት አደረባቸው። በዚህም መሰረት ከካይሮ እስከ መርቭ ወይም ቱርክሜኒስታን ድረስ እየሄዱ በሰው አንደበት የሚነገሩትን ሐዲሶች መሰብሰብ ጀመሩ። ከ16 ዓመታት አድካሚ ጥረት በኋላም በነቢዩ ሰለላሁ ዐለይሂ ወሰለም ስም የሚነገሩ ወደ 600 ሺህ ሐዲሶችን ሰበሰቡ። አልቡኻሪ ከዚያ ለጥቆም የተለያዩ መመዘኛዎችን በማስቀመጥ የሰበሰባቸውን ሐዲሶች እውነተኛነት በጥልቅ ፈተሹ።
ከሰበሰባቸው ሐዲሶች መካከል አብዛኞቹ ከአጥራጣሪ ምንጮች የተገኙ መሆናቸውን ተረዱ። 7275 የሚሆኑት ግን 100% አስተማማኝ ወይንም ሰሂህ እንደሆኑ ደመደሙ። በዚህ መደምደሚያ መሰረትም የማይሻር ክብርና ሞገስ ያስገኘላቸውን ጀሚዑል ሰሂህ ወይንም በብዙ ዘንድ የሚታወቅበት ስሙ ሰሂህ አልቡኻሪ የተሰኘ ዝነኛ የሐዲስ መጽሐፍ አጠናቀሩ። ለዚህ ድካማቸው ከሙስሊሙ ዓለም ኢማም የተሰኘውን ማዕረግ አገኙ። አሁን ኢማም ቡኻሪ የአላህ ፍቃድ ሆኖ ለኛ የበረከቱት ትልቁ ገጸ በረከት ሰሂህ አልቡኻሪ ነው። ይህ መጽሐፍ በእስልምና ሊቃውንት ዘንድ ከሐዲስ መጽሐፍት ሁሉ የመጀመሪያ ደረጃ ተሰጥቶታል። በእስልምና ደንብ ከቅዱስ ቁርአን በማስተካከል ዋነኛ የስነ መለኮትና የሸሪዓ ህግጋት ምንጭ ተደርጎ የሚወሰደው እርሱ ነው። በኢማም ቡኻሪ የተጠናቀረው ሰሂህ አልቡኻሪ ተደናቂ የሆነበት አንደኛው ምክንያት ቡኻሪ ሐዲሶቹን ያገኙባቸውን ሰዎችና ሐዲሱ ከነብዩ ሰለላሁ ዐለይሂ ወሰለም ሲወረድ የመጣበትን ሐረግ ወይንም በአረበኛ ስሙ ሰነድ በተመለከተ የተሟላ መረጃ ያዘውና የማጻፍ ተጓዳኝ ሆኖ የሚያገለግለውን ታሪክ አልኸቢር የተሰኘ ሌላ ብርቅ መጽሐፍ የማጠናቀር በመቻላቸው ነው። ይህ መጽሐፍ በቅድሚያ እያንዳንዱ ሰሂህ ሐዲስ በነብዩ ሰለላሁ ዐለይሂ ወሰለም የተነገረበት ቦታና ጊዜ እንዲሁም ሐዲሱ ከሰሃባ ትውልድ በኋላ በተከታታይ የመጡ ትውልዶችን እየተወራረሰ እስከ ቡኻሪ ዘመን የደረሰበትን የዘገባ ሐረግ ወይንም chains of transmission ያሳያል። በማስከተል ደግሞ በእያንዳንዱ የዘገባ ሐረግ ውስጥ የተጠቀሱትን ሰዎች የልደት ቦታ፣ ጎሳ፣ የእውቀት ደረጃ፣ የኢማን ሁኔታ፣ ስለ እስልምና የነበረው አመለካከት፣ የጤና ሁኔታ፣ ሰውየው በማህበረሰቡ ዘንድ የነበረው ተአማኒነት እና የመሳሰሉት በዝርዝር ተመዝግበዋል። ኢማም ቡኻሪ አንድን ሐዲስ ሰሂህ ወይንም ኦተንቲክ በማለት የሚመዘገቡት በዘገባው ሐረግ ውስጥ የተጠቀሱት ግለሰቦች በሁሉም መለኪያዎች ፖዚቲቭ የሚል ምስክር ካገኙ ብቻ ነው። ለምሳሌ አንዱን ሐዲስ ያስተላለፈ ሰው እብለት ያልታየበት ወይንም የማይወሽ መሆኑ የተረጋገጠ ሳለ ሰውየው የአይምሮ ጤና እንዳልነበረው የሚጠቅስ መረጃ ከተገኘበት ቡኻሪ ሐዲሱን ውድቅ ያደርጉት ነበር። በሌላ በኩል ደግሞ የአንዱ ዘገባ ሐረግ ወይንም ሰነድ ውስጥ የተጠቀሰው ሰው በጣም ጃጅቶ የሚናገረው መለየትና ሰገራውን መቆጣጠር ባልቻለበት እድሜው ሐዲሱን አውርቶትም ከሆነ ሐዲሱ በቡኻሪ መመዘኛ ውድቅ ይደረግ ነበር። ሰውየው ሐዲሱን ያወራበት የተለየ የፖለቲካ ተልእኮ ካለው ከታወቀም ቡኻሪ ለሐዲሱ ሰሂህ የሚለውን ደረጃ ይነፍጉታል። ለምሳሌ የፖለቲካ ስልጣን በአሊና በፋጢማ ዝርያዎች ብቻ መያዝ አለበት የሚሉት በርካታ የሺህ ሐዲሶች በቡኻሪ መጽሐፍ ላይ ያልተመዘገቡበት ሐዲሶቹ ፖለቲካዊ ግብ ባላቸው ሰዎች የተወሩ ፈጠራዎች መሆናቸው ስለታወቀ ነው። ከእንደዚህ አይነት ጉድለቶች በጠሩ ሰዎች አንደበት የተላለፉት ሐዲሶች ብቻ ናቸው በቡኻሪ መጽሐፍ ውስጥ ሰሂህ ተብለው የተመዘገቡት። ከላይ እንደገለጽኩት ሰሂህ አልቡኻሪ ከቅዱስ ቁርአን ቀጥሎ ሁለተኛው የእስልምና ህግጋት ምንጭ ነው። ይሁን እንጂ መጽሐፉ በይዘቱ ሸሪዓዊ ብቻ አይደለም። የነብዩ መሐመድን ሰለላሁ ዐለይሂ ወሰለም እና የቀደምት ባልደረቦቻቸውን የህይወት ታሪክ በመከተልም ዋነኛ የሰነድ ምንጭ ሆኖ ያገለግላል። እስልምና በቀዳሚዎቹ አመታት የተተገበረበትን አኳኋን መረዳት በሚፈልጉ ተማራማሪዎች ዘንድም የመጀመሪያ ደረጃ የታሪክ ምንጭ ሆኖ ይወሰዳል። ኢማም ቡኻሪ ከጀሚዑ ሰሂህ ወይንም ሰሂህ አልቡኻሪ በተጨማሪ በርካታ መጽሐፍትን ጽፈዋል። የበርካታ ተላላቁ ዑለማዎች አስተማሪ ነበሩ። ከተማሪዎቻቸው መካከልም አንዱ ሰሂህ ሙስሊም የተሰኘው ታዋቂ የሐዲስ መጽሐፍ ያጠናቀሩት ሙስሊም ኢብን ሐጃጅ ናቸው። አልቡኻሪ በመጨረሻ የህይወት ዘመናቸው ወደ ተወለዱበት የቡኻራ ከተማ ተመልሰው መኖር ጀመሩ። ይሁንና በዘመኑ የነበረው የቡኻራ ገዥ ጋር ስላልተስማሙ ከርታንክ ወደ ተባለችው ከተማ ሄዱ። እዚያ ጥቂት ከኖሩ በኋላም በ60 ዓመታቸው አረፉ። አላህ ይርሃማቸው፣ መልካም ስራቸውን ይቀበላቸው። አልቡኻራን ያፈራችው ቡኻራ በመካከለኛው እስያ ቀደምት ከሆኑት ከሁለት ከተሞች አንዷ ናት። ሌላኛዋ ሰመርቀንድ ናት። በዓለም ታሪክ ውስጥ የሐር መንገድ ወይንም ስልክ ሮድ እየተባለ የሚጠራው የንግድ መስመር ከሚያቋርጣቸው ዋና ዋና ከተሞች መካከልም አንዷ ነበረች። ከክርስቶስ ልደት በኋላ በ709 የኡመያድ ኸሊፋዎች ግዛት አካል ስትሆን ነዋሪዎቿ እስልምናን ተቀብለዋል። ቡኻራ ለረጅም ዘመናት የእስልምና የትምህርትና የበዓል ማዕከል በመሆን ነው የምትታወቀው። ከዚህ ረጅም ዘመኗ የተገነቡላት በርካታ መስጊዶችና መድረሳዎች አሏት። ከነርሱም መካከል አንዳንዶቹ በኸሊፋ ሃሩን አልረሺድ ዘመን የተሰሩ ናቸው። ይህም ከዛሬ 1200 ዓመታት በፊት ማለት ነው።
በነዚህ ጥንታዊ ግንባታዎች ላይ የሚታየው ውበት በመካከለኛው ዘመን የነበረው እስላማዊ የኪነ ህንጻ ጥበብን ወይንም ኢስላሚክ አርኪቴክቸር ይወክላል። እነዚህም ቅርጾች በደንብ መጠበቅ ያለባቸው መሆኑን ለማስገንዘብ የተባበሩት መንግስታት የትምህርት፣ የሳይንስና የባህል ድርጅት ወይንም ዩኔስኮ ቅርጾቹን የሚገኙበት ቡኻራ ከተማን ጥንታዊ ክፍል ወይንም ኦልድ ኳርተር በዓለም ቅርስነት መዝግበውታል። የፕሮግራማችን ተካፋዮች የዛሬው ፕሮግራማችን ይሄን ይመስል ነበር። ፕሮግራሞቻችን ከተመቻቹ ፔጃችንን ላይክ እና ሰብስክራይብ እንድታረጉልን በአክብሮት እንጠይቃለን። በቀጣይ ፕሮግራም እስክንገናኝ ድረስ አላህ ይጠብቀን። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም ወራህመቱላሂ ወበረካቱ። አዳዲስ እስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ ሰብስክራይብ ያድርጉ፣ የደውል ምልክቱንም ይጫኑ።